ميس يونيفرسيتي اندغنا متاش يونيفرسيتي اوش اونم علاچو علاچو اسكي كالاچو بدمص اسموني هاي زندرو تمراقيوچ ازي نه يالوت ودا سيفو باي بي اس شو انكون بسلام متاچولين بزي ميمزنايا زغجيت انغدي عارف عارف انغدوچ عالون زمبيه ادلم اندي انا چامارغي متاحوت አምራ በጣም ያምራ ወደዳችሁት ይሄ እንግዲህ የሶልድ ሬብል በመላው ዓለም እጅግ በጣም ተፈላጊ የሆነ እዚህ ሀገራችን ላይ የሚመረት የሶልድ ሬብል ጫማ ነው ቤተልሔም ሶልድ ሬብል እዚህ ተገኝታ ከኛ ጋር ጥሪ ያለ ቆይታ ታደርጋለች ቤቲ የኛ ኦፕራ ዊንፍሬ ነች አይደል በጣም ተጽዕኖ መታሳደር ነች ፎርብስ ላይ በዚህ አመት አፍሪካዊ ተጽዕኖ የሚያሳድሩ ሴቶች ተርታ ላይ በአንደኛ ደረጃ ላይ ተቀምጣለች ቤቲ ከሷ ጋር ነው ተራ ለቆጣ ያ በጣም ያምራል ከዛ ውጪ ደግሞ ይሳቃሎች በጣም የሚተማመኑበት ኮሜዲያን ነው ብዙ ጊዜ የተለመዱ ኮሜዲያኖች ነው ያያያችሁ ያላችሁ እኔ ደግሞ ዛሬ ኮሜዲያንና ድምጽ አስመሳይ አሌክስን ይጀላችሁ መጥቻለሁ አዲስ እሺ በመጨረሻ ላይ ደግሞ የሙዚቃ ስራዋን በትልቅ ቢልቦርዶች አይታችኋል ዛሬ እዚህ ታገኙታላችሁ እንግዲህ የሙዚቃ ስራዋን ታቀርባለች አዳዲስ አልበሞች ሲወጡ ማስተዋወቅ ነው የዚህን ፕሮግራም አላማና ከአበሻ ባንድ ጋር ከአዲስ አልበሟ ከሮ የተሰኘ አዲስ ዘፈኗን ታቀርባለች ቢጢቅ እዚህ ነች ዛሬ ከዛ በፊት እንግዲህ ትንሽ ደሞ እንደተለመደው እንጫወታለን ምንድነው ስለኔ ሹ አንዳንድ አስተያየቶች እየሰማው ነው አንተ ብቻ ነው የምታወራው ሰው ዝም ብሎ ነው የሚያይህ ሚል ነገር መጥቷልና ማውራት መጠየቅ ከፈለጋችሁ ወደ በኋላ ላይ ድላ መቻቻለሁ ግን የማውራት የመጠየቅ ነገር ስናነሳ ምንድነው ትዝ የሚለኝ የበውቀቱ ገጠመኝ ነው በውቀቱ ሲሁን ታቆታላችሁ ድሮ በጣም መዝናኛ ዝግጅት ከተባለ እሁድ ከሰዓት በኋላ የጥያቄና መልስ ውድድር ነው በቃ የኢትዮጵያ ህዝብ ብቻ ነበር የሚዝናናው ማለት ይቻላል አዘጋጆቹ ደግሞ በየክፍለ ሀገሩ እየዞሩ ነው የሚያወዳድሩት እና በቃ አዛሽ ፕሮግራም ላይ መወዳደር ሌላ ነገር ነው ግን እንደምንም መመለስ ደግሞ ያስፈልጋል ለመታወቅ እና በውቀቱ ሲነግረኝ እነሱ አካባቢ መጣ ያው ድድር ተቀጠቀልና ለገባን ውድድሩ ተጀመረ ተወዳዳሪዎች አሉ መድረክ ላይ ጠያቂ የኬንያ ዋና ከተማ ማን ነው መላሽ ሞቃዲሾ አይ ለቤቱ ሁላችንም እንናለ በቃ ሁላችንም ድምጽ ለማሰማት ነው ለመጣውቅ ነው ለቤቱ ከበደው እዛ ቀይ ሹራብ ያረከው ሲባል ሌላ ሰው ጋር ነው ማይኩ ያለው ቀይ ሹራብ አላረከው ላጠገቡላለው ስጥ እንካ እና ምን ያህል ለመታወቅ የሚደረገው ጥረት ያን ይሄን ይመስል ነበር አሁንም ከተፈለገ ምንም ችግር የለም ማይክሮፎን ይሰጣችኋል እንኩ እናንተ የምትጠይቁት ነገር ካለ ችግር የለም በዚህ የመዝናኛ ዝግጅት ላይ እንግዲህ ቶፕ 10 ሊስት አለ ክረምቱ እየገባ ነው አይደለ ክረምት ሲገባ የተሰማና 10 ነጥብ አለ 10 ነጥብ መጥቶልኛል እንግዲህ ምትስማሙበት ላይ ተስማማላችሁ ካልተስማማችሁ ተቃወማላችሁ ወደዛ ጋር ምናልፈው የፌስቡክ ፔጅ አለኝ እዛ ላይ ሳቅ የሚያጭሩ ነገሮችን ምትልኩልኝ ካላችሁ ቀበላለሁና በዚህም ሳምንት የመጣልኛል እስኪ መጀመሪያ የዳንስ አይነቶችን 1970 ዳንስ አያችሁ እንዲነበረ ይከተላል እንግዲህ 1980 ትንሽ ምን እንደዚህ ነገር ሆነ አይደል 1990 ትድሽ የመነካካት ነገር መጣ ከተከታዩ ብሪጅ በኋላ በቀጥታ ክረምት ሲመጣ ወደሚሰማን 10 ነጥብ እናልፋለን
ከሰይፉ በኤቢኤስ ጋር መልካም ቆይታ። እሺ ምትቃወሙ በተላይ ተቃወማላችሁ ካልተቃወማችሁ እንግዲህ ታጨበጭባላችሁ። አስረኛ የዘንድሮ ክረምት መጠንከሩን ያወቁት የተጣላዋት ሚስቴ ጋር አስደወለኝ። ሚስቱን የሚፈልገው ብርድሽ እሽት ብቻ ነው እንዴት? ይሄ እንኳን ብዙ ተቃውሞ አለኝ። 9 በዘንድሮ ክረምት መንገድ ላይ በቆሎ ከመገባበዝ ካፌ ገብቶ ክለብ ሳንዱች መገባበዝ ይቀላል ተወደደ። ስምንተኛ ድሮ ክረምት መጣ ቦቴ ያዘጋጁ ነበር የሚባለው ክረምት መጣ ቦቴ ያዘጋጁ ዘንድሮ ክረምት መጣ ለዋና ተዘጋጁ። እሺ በሰባተኛ ደረጃ ላይ ምርቃት ነው። ከሚያፈስ ጣራና ውሃ ከሚያስገባ ጫማ ይሰውራችሁ በዚህ ክረምት። እሺ ስድስተኛ ሊስትሮች የለጠፉት ወቅታዊ ማስታወቂያ አትጨነቁ አዝለና ሻግራለን ለወፍራሞች 10 ብር ለቀጭኖች 5 ብር ጸባይ ብልሾችን መሃል ላይ እናወርዳለን። ወርዳል እንዴት ነው? በጣም ይሄ ውሃ በጣም ሲሞላ አዝለ ያሻግራሉ አይደል? እና በ10 ብር ተነጋግረኮ መሃል ላይ 20 ትከፍላለህ አትከፍልም? እኔ እንደውም ትቻለሁ ብሎ በሄድ እኮ በቃ አስበው ዲ አምስተኛ ሳስበው የተረገዝኩት ሐምሌ ወር ውስጥ ነው። ቤተሰቦች የፈልገውን ሳይሆን ብርድን ሽሽት እኔን ሰሩ። ዘንድሮ ስሬን መሰል ምን ያህሎች ይፈጠሩ ይሆን? እስኪ ወደ ኋላ እንመለስ። ምን ላይ ምን ወራለ ወር ላይ ነው የተረገዝነው? ጥር ከሆነ ብርድ አለ ሐምሌ ከሆነ ዝናብ አለ ለማለት የፈለገ ይመስለኛል። አራተኛ ለክረምት በጣም የሚያስፈልጉ ባለ ሁለት ቃል 3 መሰረታዊ ቃዎች ትሪ ቦቲና ፖፖ። እሺ ሶስተኛ በክረምት ሁሉም ኢትዮጵያዊ ይፎክራል። የድሮን የሚያስተውሴ ጣሊያን ጊዜ ችግር አይደል? ሁለተኛ ውሃ ቢሄድ አንጨነቅም መንገድ ላይ ባለ መኪኖች ፍሬሻውር ይሰጡናል። ተሽከርካሪ ይዘው በተለይ ግረኛ ላይ የሚረጩ ሰዎች ውሃ የሚረጩ ሰዎች ቅጣት ሁሉ አለ። እና ልክ እንደተረጨባችሁ በአካባቢያችሁ የፖሊስ ኃይል ካለ ትራፊክ ፖሊስ ኃይል ማመልከት ትችላላችሁ ቅጣት አለ። ግን አሁን አሁን አይታችሁ እንደሆነ መተዛዘንም የለምና ከዛ አንጻር እንግዲህ ፍሪ ሻወሩ ሊቀርም ይችላል። በአንደኛ ደረጃ ላይ የተቀመጠው አንደኛ ያፍቃሪው የወንዱ የዘፈን ግብዣ ነይ በክረምት የርሷ መልስ በቆሎ ነኝ እንዴ። ከተከታዩ መልእክት በኋላ በቀጥታ ለሶል ሬብልን ፈጠረች እንግዲህ በመላው ዓለም በጣም ታዋቂ የሆነ ብራንድ ነው። ከ6 በላይ በአለማችን ላይ ባሉ ትልልቅ ዋና ዋና ከተሞች ሱቆች መሸጫ ሱቆች ከፍታለች። እንዴት ነው ሶል ሬብል የተፈጠረው? በጣም አዝናኝ የሆነ ቃለ ምልልስ ከኔ ጋር ልታደርግ ቤቲ ሶል ሬብል እየጠበቀችን ነው። ወደዛው እናልፋለን ከመሸጋገሪያው ዘፈን በኋላ። እሺ ክቡራትና ክቡራን ወደ መድረኩ ቤቲ ሶል ሬብል እንጋብዛለሁ። ቤቲ ወደ መድረኩ። ዞሬ እንደ ሰላም ነሽ? ቆታ ይዘሽ ሊመጣሽ? ኦ በጣም ያምራል። ቤቲ ሶል ሬብል ጫማን በተመለከተ እንግዲህ ከኛ ዝግጅት ክፍል ጋር ለማውራት ፈቃደኛ ስለሆንሽ ከልብ አመሰግናለሁ። እኔም ስለጋበዛችሁ በጣም አመሰግናለሁ። ሱቋ ሄድኩኝ በቀደም ዕለት። ብዙዎቹ ጫማዎች ቦግ ያሉ ናቸው። በጣም ከለር አላቸው።
እና ኢትዮጵያዊ ደግሞ በባህሪያችን ባለፈው ቀይ ልብስ ለብሼ መንገድ ላይ ሲሄድ አንዱ አስቆሞ ምን ነስሮ ነው አለ የፈለግነውን ቀለም እንኳን እንድናረክ ፍቃድ የለም ይመስለኛል ዝም ያለ ከለር ነው የሚመከረው ምናደርገውምና ይሄን አብዮት መስበር አይከብደኝም ታያለሽ በጣም ይከብዳል በአገር ውስጥ ገበያ ብዙ ጊዜ የኛ አገር ሰዎች ከለር ያሉ ጫማዎችን ሲገዙ አይታይም ምክንያቱም ባልከው ምክንያት ነው ምንድነው የሚመስለኝ እኔ አብዛኛውን ጊዜ ስናድርግ ያው ሰው የሚለብሰውን አካባቢያችን ያለውን እያየን ስለሆነ የምናድገው ዝም ወዳለ ከለር ቡኒ በብዛት ጥቁር ግሬ ወደሚባሉ ነገሮች የማዘንበል ነገር አለ አሁን ግን ምናልባት ከአንድ አመት ወይ ከሁለት አመት በፊት አንዳንድ ሰዎች ላይ ከለሮች ይታያሉ እነሱም ደፍረው የለበሱ ወይም ደፍረው የገዙ ሊሆኑ ይችላሉ እና በጣም ይከብዳል ዝም ብዬ ስላንቺ ሳጠያይቅ መጀመሪያ የሆነ ቦታ ተቀጥረሽ ትሰሪ ነበረ አካውንታንት ነበርሽ እውነት ነው ከዛ ምክንያቱ ባልታወቀ መንገድ ከስራ ተቀነሽ የቀነሰሽን ሰው ሄድሽና ቀነስከኝ ግድ የለም ወደፊት ልጆቼንም ልቀጥር እችላለሁ ብለሽ ወጣሽ ያኔ ሶድረብ እንደሚፈጠር ልብሽ ይነግርሽ ነበር አላውቅም ነበር አጣቂም ታዲያ እንደዚህ አይነት ነገር ንዴት ይመስለኛል የሆነ ነገር የመስራት ነገር አለ ግን ተቀጥሪ በመሰራበት ቋሚ ሰራተኛ አይደለሽም በሚባል በመቀነሴ ሳላስበው የተናደድኩት ነገር ተናግሬያለሁ ምናልባት እንግዲህ አሁን በስም ባላቃቸው ብዙ ሰዎች እኔ ጋር ተቀጥረው ይሰራሉ ከኔ ጋር የሚሰሩትን አቃለሁ እንግዲህ ከሱ ጋር ወይም ድሮ ከነበረው ሰው ጋር ግንኙነት ይኖራቸው አይኖራቸው አላውቅም ግን ያው የዛን የተናገርኩት ነገር አሁን ሳላቀው እውነት ሆኗል የመጀመሪያ ጫማዋ ከጎማ ተቆረጠ ለያው ላይ ጆን ይያረክሽበት እኔ ሰማሁት አንዱ 3 ኪሎ ነው አንዱ 3 ኪሎ ነው ሳይፉ እንግዲህ ሚስጥር በማውጣት የታወቀ ነው አይ ይሄ ነገር ለግር መስሪያ የክብደት ማንሳት ነው እንዴ እንዴት ነው ጭለሽ ይሄድሽ ማለት የግር ዳምፔ ነው የሚመስለው ጫማው ቢደርስ ኖሮ ይዤ ልመጣ ነበር በጣም ይከብድ ነበር እኔ ነበርኩ መልበስ የነበረብኝ የመጀመሪያውን ጫማ ምክንያቱም ጎማዎቹን ስንቆርጣቸው አላወቅንም እንዳለ ጎማውን ቆርጠን ከዛ በስተን ስትራፕ አድርገን ሰራ ነው ግን ጫማ አይደለም የሆነው ትራክተር የግር ትራክተር ነው በጣም የሚገርመው እኛውን ሰላጤ እኔ በልጅነት ሰላጤ አርጎ ያደጋለ ተወለደ ሰላጤ እጃው እሺ በርባሶ አዲሱ ትውልድ የለም ረስነስ ኔከር እንዴ በሰላጤ ነው ያደግነው ምን መሰላችሁ ከመኪና ጎማ ነው የሚሰራው ኤክስ አለ ራይት አለ ሚስተር ኤክስ አሬ ለዛ ነው ያደግኩት ያንን ባህል ነው ወደ ዘመናዊ መንገድ ያመጣሽው ምክንያቱም አሁን በእነዚህ ጫማዎችሽ ውስጥ ከታች ማየው የጎማው እንትን አለ አዎ የጎማው ውስጥ አዎ እንግዲህ አሁን ያረከው ጫማ ላይ ከፍተኛ የሆነ የሰዎች የመስራት ችሎታ የታየበት ወይም ደግሞ አርት ነው ማለት ይችላል ጫማ ስለሆነ ብቻ አይደለም አሁን እዚህ የቀረብ ነው አርት ነው ማለት ይችላል እያንዳንዱ ነገር በእጅ ነው የሚሰራው የሚሰራው ሰው ደግሞ እዛ ነገር ላይ ሐሳቡን ጉልበቱን እና ጊዜውን ሙሉ ለሙሉ አፍሶበት ነው የሚሰራው ስለዚህ በእጅ የሚሰሩ ነገሮች ቀላል ሊመስሉ ይችላሉ አልቀው ጫማ ሆነው ሲወጡ ከዚህ በኋላ ግን ከኋላ ግን በጣም ረጅም ጊዜ የሚወስዱ አንድ እንኳን ነገር ቢስት ሰውየው የማይስተካከል ነገር ነው ከሽመናው ከነከራው ከከለሩ ከምን አንፃር ስታየው ከፍተኛ ጉልበት የሚጠይቁ ስራዎች ናቸው በፎርብስ ዘገባ ላይ በ2017 አጠቃላይ ሀብትሽ 100 ሚሊዮን ዶላር ይደርሳል የሚል ማን ነው ያለው ማን ሰማው ደስ ብሎታል ይመስለኛል አይደለ ማሲንቆንስ ወደ ዓለም አቀፍ የቢዝነስ ምን ያሰብስ ነገር በማለት አስታውሰኛል በፎርብስ ዘገባ ላይ እንግዲህ በጣም ተጽዕኖ መፍጠር የምትችል አፍሪካዊ ሴት ብሎሻል እነዚህ ፎርብስ ላይ ብዙ ጊዜ ከገንዘብ ማንጻር ነው እነዚህ ነገሮች የሚቀመጡት ያንቺን መድረሻን በመገመት ያንቺ ሀብት እዚህ ሊደርስ ይችላል የሚል ነገር አስቀምጧል እንደ ፎርካስት ማለት ነው እውነት ነው
يفوز الزجاجة عندما من مسألة سيفو عندنا دكزي بفاشن إندستري واستستيد بعلم أشين قالوا عصر سووتش ستستو هابتاموتش بدأ ماسكاسرو هابتاموتش ستستو بفاشن إندستري واستناو يعلوت وين نزي سووتش يتدبك هابتاو تتو عيدلهم النزي سووتش دمو بجاز عيدلهم وين دمو بورك وين بدايمن دارلهم هابتامي هونوت بتعلن تاتشونو innovative بمهوناتشونو سلزي يعني idea من الوقت بزور تاتشل innovation سناسب كتكنولوجيا غان هولاتشون من ناسبو السجن بتشايدلهم innovation ينبرون نجار يمشيت أدرك جنزب ميسبس بسكادر ركود درس innovative idea مالت يانو لاني سلزي أنا ينبرين جبعات ويمدمو بهزبي تمارك تنتمرت ودزي مك أيري innovative idea عندي هون أدرك قطال سلزي ودا fashion industry جاب تشالو مالتنا سلزي بنا سو forecast بس هروت سرا بعد ركود يبقى background أنا تزمبلا وتعمي Forbes magazine إن ده زينة إنت لايدر سؤال أنا يوم ده مو أنا تشوف لما أدرك أري بتأم لذي تناك أن سرال لون كذي من أرجال كذي فوربس ميت بالو ليستوس كشيخ محمد حسين الله مريكا طلعي يسمى نوسم يتأجني بيتلي من يتلاقيو فوتوتشين يا يونا برا لمسالي سنت وانو انا كتموش لاي مشيت اسوق تشالوش ودا 6 يميهونو 10 مشيت اسوق او ايه هي اديس ابابا ني ايتوبيا اه يا مجمريا سوقي ايتوبيا ني تكفي منشاش مسو نو اه كا ايتوبيا وچ يلم ايه يتنياو نو اسو اسبين نو اسبين ان ميسي دا بارسيلونا اسو سايراغو ايقرب جاماو بارسيلونا وچ جاماو ان غستوال يا اسبين بارسيلونا ايه اندنياو سوقي ايه يتنو؟ السو يا تايوان سوقاتشن نو تايوان دريم مول يميبال انغدي بفاشن اندستري تللك براندوتش يميبالو لايك ان لوي فيتون شنيل ان ليلوتش ميالوبت ذا براند ياللبت بوتا نو هي سوق يتكفته تللك ملكت نو انغدي انزي بيتسبوتش ناتشو اه غوادنيوتشي ناتشو كسراتنيوتشو بكفيل واو እንግዲህ እነዚህ በስራ ባልደረቦቼ ናቸው ከኔ በስተጀርባ ለዚህ ስራ ድጋፍ የሚያደርጉት እነሱ ነው። የዓለም ኢኮኖሚክ ፎረም በአዲስ አበባ በተደረገበት ጊዜ ጎርደን ብራውን ነበሩ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ነበሩ በዚህ ቦታ ላይ እህታችን ቤተልሔም አብራ ነበረች እንግዲህ ይሄን የሚያሳየው ከዚህ በኋላ ጠቅላይ ሚኒስትሩ በኢኮኖሚ ፎረም ላይ መሳተፍ እድል አላገኙ የመጨረሻው መድረክ ነበር ያው አዎ እኔ እንኳን መጠየቅ የምፈልገው እዚህ መድረክ ላይ የሚገርማችሁ ቤተልሔም የጠቅላይ ሚኒስትር መልስ ስልክ ካልተሰጠኝ አልወርድም ብላ ብዙ ጭቅጭቅ ነበር እውነት ውሸት እውነት አዎ ለምን ለምንድነው ምክንያቱም ግብ ግብ ነበር አንቺ ንግግር ማቅረብ ነበርብሽ ግን ስልክ ፈልጋለሁ ስትይ ነበር እንግዲህ ጠቅላይ ሚኒስትር ጋር መግባት አልቻልኩም ነበር የነበረኝ አጋጣሚ እሱ ነበር አንዱ ነገር የኔ ባህሪ ወይም ሁላችንም ባህሪ መሆን ያለበት ያገኘነውን አጋጣሚ አለማለፍ ነው በኋላ ስለምንቆጭ ማለት ነው ስለዚህ እኔ እሱ ማግኘት ማውራት የምፈልገው ነገር ስለነበረ አልወርድም ብዬ ስልክ ተቀብዬ ነው የወረድኩት እሳቸው ናቸው የሰጡሽ ወይስ በወቅቱ እንደዛ መድረክ ላይ ጠየቅም ተባልኩኝ በፕሮቶኮላቸው ግን ያለኝ አጋጣሚ ይሄ ነውና መጠየቅ አለብኝ ቢሮ መምጣት አለብኝ ስለዚህ ከዚህ ጋር ካልተሰጠኝ ወይ ቀጠሮ ወይ ስልክ ምደውልበት እኔ አልወርድም አልኩ ስለዚህ ቀጠሮም ተሰጠኝ ስልክም ተሰጠኝ ግን ያው አልሄድኩም በቀጣይነት ማሳያችሁ ፎቶ የዓለማችን አዳዲስ ነገር ፈጣሪ ነው የት እንደተገናኛችሁ ነው እንጃ ይሄን ሰው የሚያቃጥል ቨርጂን ኤርዌይስ የሚባል ታቃላችሁ ለነገሩ ይሄ አሁን አሜሪካን ላሉ ኢትዮጵያውያን የሚያሳይ ሲሆን ይሄ ደግሞ ለኔ ማን ነው የሆነ ነጭ ሰውዬ ነው ማን ይሄ ሪቻርድ ብራንሰን ይባላል የቨርጂን ካምፓኒ ባለቤት ነው እና ሲኢኦ ነው የተገናኘ ነው ኬንያ ነው የ ኢንተርፕረነርስ አዋርድ ነበረ ኬንያ ላይ አፍሪካ ኢንተርፕረነርስ አዋርድ የሚል
پروگرام نبره زلای نیاواک اربنو پروداکت و ام دمو بکامپانی اچن آشن نافی هونن کسکاندان نگارندن نوای یه دلتا گت فترول نبره سلزی کنیانو که ریچارد برانسون گفته نسبت. متأم میگر ما چو کپریزان تو با ما گفته گناهی تدل نبرش. کاشو با ما دیت نچو. نه نچو. سایفو دنانو آلوش. آو تایی کوی نبره. اندی نوت اگرود دگوی من نمی. انگلیسی هچه گودای مینیستر کلیک اگر اچو سیم تو ایتالیا گربو کزه تلیک من دیسوالی سلطانات ناورونا سال ریبل میبال کمپانی یال زاو سری آنو ماره کنم کزی والا به من نگر اگر ناتا چه بچه بوم ملب مساله چو سویوم تو نا سال ریبل بر لسیدرسو فیتا چون پچن ماره بو دنگ تو فیتا چون ایتا شوالیان بدام ایت چون لو من دنیاس دنگ تا چو اسات چو یه تب بکوت نگر بدام تلیک انسا ی مسلینال نه نیا اند تا به پیش بر کاستن بال نشو اینه یه نسول ریبل نم با ماری نیا بات آمنم نازنال لمن دیگه نسول ریبل یه سومونی اند تلک یالونه وای آن دان دکزی تو رونا گر نمایید رجیم دکزی میوستی مسلینیا که بزونا گر انس آرنو یه مسیر آب و تاچ بات یک ایلاین آچوس کانگرس سو اندک زیکت ساکا به حال دن سو رابلس مهونه علبه بتن اینت درجتیونال بیاس سوالو با بیلدنگ مالیتنو آهن انگیدی یا منوره کبابی نمینسرا انگید گرگ دانی یه بسان سفر رو تگلند درست نشنه کرده سیت آبند سن بسا سیت آبند نه منو مریت متأیک نگر نه مانیت نگریل یه تأیک نه انگیدی آهن رو جلای در سوال بیاس سوالو مگر بگذی میهم ملکت آتش من استاکالات مرسی سه توبه تل بیاس وای. بکربو سول ریبل فابریکال نینچلاله نمیتی. بکربو. یه دمو بتوان میاست سه توبه رو. آه. کول ریبل میلود میگم مثال سول ریبل من دنبه. سول یا سلامونه. هست حال. ریبل ریاو. کروبل. هست حال. سول ریبل من دنبه. تو مکرنه برگن انشالله گرم هستم. سول رابلس انگیدی من تک اما و یه چما سول که مکینا گوما یه میکن سلونه سولول ماسایت نه و املا مگلز نه رابلس دم و هنن برای باسوج چما یه درو یه نزد آن تاگه چیل بسوت نبره اند برای باسوج چما درگاه سلزی یه درو رابلیانو چیل ماست آسون لیام دم ما هنون من سر آسون لامیکات لو تولد من لیام یه رابلیانات ملک تالو مکنیاتون کوچی زمی بلند دیت بیانو چ اند درو دیت بیانو چ اردات هم سبب بچه های هم انجام دمو سرتن به عالم مدرک تواکیم هون انشلالن سرچن میشه انشلالن برند مفتر انشلالن هفت مان دات انشلالن هفت ما کابت انشلالن گن بذک کل نیام من گد سلزی لذین آن صورت رابل سبلن سمونه آت دان لات ایمت نام اند گوم ماسن تیچ آم میاد آل ایه ما ایمل استیا کینو لمن ای چال بنیال نگره بی سایفو ریبل دال فرد بکربت انت بیچی اسکی کسی ماسک تلنگری آرد دیسمر تو چالوات آلو بتوانو یه مودیل و چاچن ایتالیا لو بیه تستارگالو این جمرو مالات مسکی هنی جمر لی انتونو مسکی نیو وا Thank you.
ያው እንግዲህ ሞዴሎቻችንን ከልብ እናመሰግናለን። ከተከታዩ አጭር መሸጋገሪያ በኋላ ከቤቲ ጋር አጥር ያለ ቆይታ ይቀጥላል። የትም እንዳትሄዱ። ዋጋሽ ኪስ ይቆነጥጣል። አንተም አንተም ስንት ያቀጣየ? ያው ለምሳሌ ይሄ ስንት ብር ነው? 1000 ብር ብቻ። ፌር ነው። እንደውም በጣም በቀነሰው ዋጋ ነው አገር ውስጥ የምንሸጠው። ምክንያቱም እንደነው ይሄ አርቲዝን ክራፍትድ ከሚባል ካታጎሪ ነው የኛ ጫማ የሚመደበው። በኢንተርናሽናል ማርኬቱ ስታየው የተለያየ አይነት ብራንድ አለ። እነሱ ብራንዶች ደግሞ የተለያየ አይነት ምርትና የተለያየ አይነት ያመራረት ዘዴ ይጠቀማሉ። የኛ በእጅ የሚሰራው ዘዴ ውስጥ ነው ያለው። ስለዚህ ይሄ አርቲዝንን ኢምፓወር ከማድረግ ወይም ደግሞ ለነሱ ኃይላቸው መልሶ ከመስጠት ጋርና ከታለንት ጋር የተገናኘ ነው፣ ከክሬቲቪቲ ጋር የተገናኘ ነው። ቅድም ለማስተዋወስ እንደሞከርኩት ዝም ብሎ ጫማ አይደለም ስታዩ። እዚህ ውስጥ የብዙ ሰዎች ላብ የገባበት ነው፣ ክሬቲቪቲ የገባበት ነው። ይሄንን ጫማ ለመስራት ረጅም ጊዜ ይጠይቃል። ስለዚህ 1000 ብር ሲባል ሰው የሚያየው ምናልባት የብሩን ብዛት ሊሆን ይችላል በእኛ ሀገር ማለት ነው። ከዚህ በስተጀርባ ግን የሚሰሩ ሰዎች የሚከፈላቸው ክፍያ ስንት ነው? ይሄንን ለመስራት ድርጅት የሚያወጣው ወጪ ስንት ነው? የሚያገኘው ትርፍ ስንት ነው የሚባለው ነገር ሲገባ ለኛ ሀገር እንደውም የምናወጣቸው ዋጋዎች በጣም ተመጣጣኝ ናቸው። እንደውም ሲያንሱ ነው። በቅርብ ጊዜ እንደውም ጭማሪ ስላለ መታችሁ ብዙ። እንደውም ጣት የሌላቸው የተጎዱ አካል ጉዳተኞች የሆኑ ሰዎችን አሰባስበሽ ነው የምትሰሪው የሚባል ነገር ሰምቻለሁ። አዎ፣ መጀመሪያ ስጀምር አንድ ግሩፕ ነበረ፣ ወደ 80 አካባቢ ሴቶች ያሉት። እንግዲህ እሱ ግሩፕ ወደ 30 አመት ይሄ በጥጥ ፈተላና በሽመና የተካነ ግሩፕ ነበረ። ስለዚህ ስራዬን ስጀምር ከነሱ ነበር ብዙ ነገር እንመወስደው። ግን ሶራብልስ እያደገ ሲመጣ ከነሱ መንገዛው ቃል እንዳለ ሆኖ የራሳችን ነገር ማዘጋጀት ነበረብን። ለምን ማርኬቱ እየጨመረ ሲሄድ በእነሱ ብቻ በሚያመርቱት መጠቀም አልቻልንም። ስለዚህ የራሳችን ተጨማሪ ሰዎች ቀጥረን መስራት ችለናል። አሁንም ግን ከነሱ ጋር ያለን የስራ ግንኙነት እንደቀጠለ ነው። አሁን በስርሽ ምን ያህል ሰራተኞች አሉ? 120 ቋሚ ሰራተኞች ጥሩ ደሞዝ ያላቸው እና ብዙ ጊዜ የሆነ አንድ ነገር ይጀምራል። ከዛ በኋላ ለመቀጠል አስቸጋሪ ሁኔታዎች ይፈጠራሉ። አዎ። ወደ ኋላ ተመለሰሽ በጣም አስቸጋሪ የምትዩ ጊዜ ታስታውሻለሽ? ብዙ አስቸጋሪ ጊዜያቶች አሉ። ግን ሁልጊዜ ለማስተዋወስ መወክረው ሰይፉ ራሴ እነዛን አስቸጋሪ ነገሮችን የካላለፍኳቸው ሌላው ሰው ለን ተከትሎ ሊያልፋቸው አይችልም። ዛሬ ሶራብልስ የአፍሪካ ብራንድ ነው፣ የኢትዮጵያ ብራንድ ነው። እኔ በሄድኩበት መንገድ ወይም የኔ ድርጅት በሄደበት መንገድ ሄዶ የተመዘገበ፣ እኔ በሄድኩበት መንገድ ሄዶ ኢንተርናሽናል ሪኮግኒሽን ያገኘ፣ እኔ በሄድኩበት መንገድ ደግሞ ሄዶ ፕሮዳክቱ የራሱ ፕሮዳክት ግሎባል ማርኬትን ሰብሮ በራሱ እንዲቆም ያደረገ ድርጅት አላየሁም። ስለዚህ እኔ ባልጠነክርና እነዚህን ስቴፖች ጠንክሬ ባልሰራ ኖሮ ይሄን ዛሬ ያየነውን ውጤት ልናይ አንችልም ነበር ማለት ነው። ስለዚህ እንደኔ ያሉ ጠንካራ ሰዎች ከኔ በስተጀርባ አሉ። ሌሎች ደግሞ የኔን አይነት ፓሽን ያላቸው መስራት የሚፈልጉ ይኖራሉ። ግን ጠንክረው እንዲሰሩ ነው የምመክረው። አንድ ነገር ደግሞ ማውራት የምፈልገው ካንተ ጋር ምንድነው፣ ኢንተሌክቹዋል ፕሮፐርቲ በጣም ያስፈልጋል ለአንድ ኢንተርናሽናል ሪኮግኒሽን ካምፓኒ ማለት ነው። ትሬድማርክ የተጠበቀ ካልሆነ፣ የተመዘገበ ካልሆነ፣ ሌሎች ሰዎች መጥተው የሚሰርቁት ከሆነ ያንተ አይደንቲቲ አብሮ ሄደው ማለት ነው። ሶራብል ተመዝግቧል፣ ሁሉም ሀገራት ላይ ተመዝግቧል። ቻይና ግን ሰረቁት። ቻይና ሰረቁኝ። ሶራብል ብለው ነው የዘረፉት ወይስ ሶል ኒሃው አይነት ነገር? ኒሃው የለም። ኒሃው ቢሆን ጥሩ ነበረ። ኒሃው ግን የለውም። ሶራብል ኒሃው ምን ነበረ? ኒሃው ለነገሩ የቻይና አንዳንድ ኩባንያዎች ወጣ ያለ ኩባንያ ሲያገኙ እንደዚህ የሚፈልግ ቃካ ሲያገኙ ይሰርቃሉ። የሚፈልግ ንቅሳት ካገኙ ራሱ ከገላላ ይወስዳሉ ይባላል። እሱን አልሰማሁም ዛሬ መስማቴ ነው። ቆይ እንደ ቻይንኛ የሚችል ሰው ካለ ይንገራቸው በእናታችሁ። በገዛ ዳቦዬ ልብ ልቡን አጣውት ማለት ያደለም። ስለዚህ እነዚህ ያደጉት ሀገሮችም ላይ በትልልቅ ብራንዶች የሚታዩ ነገሮች ናቸው። ይሄ ግን ለኔ የሚያሳየኝ አንድ ትልቅ ነገር አለ። ሶራብልስ እየታየ ያለው እንደ ሉዊ ቪቶ ወይም እንደ ናይኪ ወይም እንደ ስከቸር ነው ማለት ነው። ከተዘረፈ ጥሩ አይደል? ይሄ ትልቅ ደረጃ ላይ መድረሱን ያሳያል።
ናይኪና አዲዳስ ይመስለኛል ወይ ከሁለት አንዱ በቃ ኢንተርናሽናል ስታንዳርድ ነው ብሎ የመመስከር ነገር የሰማሁት ወሬ ነበር እውነት ነው? አዎ እንደውም አንዳንድ ጊዜ መዳፈራ ይሆንብኝና የኔ ካምፓኒ ከነሱ በጣም ይበልጣል በምንም አይገናኝም። ምክንያቱም እኛ የምናመርተውና የራሳችን አይደንቲቲ አለን። የሰው አይደንቲቲ አይደለም። ሰው ሀገር ሄደን አይደለም ምርቶቻችንን የምናመርተው እዚሁ ነው። በእኛው እጅ በእኛው ማቴሪያል እኛው ክሬት አድርገን ነው ይሄን ነገር የምንሸጠው። ሌሎቹ አይዲያ ይኖራቸዋል። አይዲያቸውን ይዘው ምንድነው የሚያደርጉት? ያንን ምርት ለማምረት ሌላ ቦታ ነው የሚሄዱት። ይሄ እኛ ለምሳሌ አሜሪካን ኩባንያው ጽፈት ቤቱ ያለው ከአሜሪካን ነው የሚመረተው ቪየትናም ነው ወይ ቪየትናም ወይ ፊሊፒንስ ወይ ምናምን። ስለዚህ እኛ ግን ሜን ኦፊሳችን እዚህ ነው፣ ማርኬቲንጋችን የሚሰራው እዚህ ነው፣ ብዙ ነገራችን እዚህ ነው። ስለዚህ ከአንድ ብራንድ ሁሉን ነገር አንድ ላይ ማግኘት በጣም ይከብዳል። ከስተመር ሰርቪሱ ደግሞ ላይክ ኢትዮጵያ ምንድነው የምትባለው በእንግዳ አቀባበሏ አንደኛ ናት አይደለም የሚባለው? እኛ ስቶር ስትመጡም ልክ እንደዛ ነው። የትኛውም ስቶር ስልጣናን ሰጣለን። አንድ ኢትዮጵያ የሆነ ካምፓኒ ኢትዮጵያ ውስጥ ብቻ ሳይሆን በኢንተርናሽናል ማርኬት ውስጥ ተወዳድሮ አልፎ እንደገና ደግሞ ለራሳቸው ደግሞ ሰዎች የሥራ ድል መፍጠር እዛው ቦታቸው ላይ እዛው ሀገራቸው ላይ ትልቅ ነገር ነው። ስለዚህ በታይዋን ከ15 በላይ የሚሆኑ ሰዎችን ቀጥረናል። በሶረብልስ ማለት ነው ታይዋን ዜጎች ማለት ነው። ሲንጋፖር እንደዛ፣ ስዊድን እንደዛ። ስለዚህ ይሄ ነገር እየሰፋ ከሄደ ለኢትዮጵያ ብቻ ሳይሆን የሥራ ፈጠራ የሚያሳየው ወይም የሚገልጸው አሁን እቺ የኢትዮጵያ ኢኮኖሚ ብቻ ሳይሆን የዓለምን የኢኮኖሚ ችግሩን ሊያፈታሽ ነው ማለት ነው። ስድስት ሰው ከቀጠርኩኝ ታዲያ እንዴ? ባለፈው ኦፕራ ዊንፍሬ ኦም የሚመጽየት አላት እሱ ላይ ወጥተሽ ነበረ። ደህና ነች ኦፕራ? ደህና ናት። እሷም እንደገና ጠይቃኝ ነበር። ኦፕራ ልክ እኔ ስጀምር እሷ አቆመች። ምን ይደረግ ለቀቀችልኝ ቦታ። የተያየን ተለያየን። ለነገሩ አደራ ብላኛለች። ምን የቤትን ነገር ነው። ኦሜጋ ዝለውተሻል አይቼዋለሁ። አዎ። ምንድን ይወጣሽበት ምክንያት? አሁን ለምሳሌ ፎርብስ ላይ የሀብቱ ተጽዕኖ ነው። ኦፕራ ሜጋዚን ላይ ለመውጣት ምክንያቱም እሷ መጽሔት ላይ መውጣት ማለት የእሷን ፍቃድና ይሁንታ ማግኘት ማለት በቃ በተለይ በውጭ ዓለም አልጋ ባልጋ ነው ሁሉ ነገር የሚሆነው ይባላል። ሆኖልሻል? ሊሆንልኝ ነው መሰለኝ። ግን ምንድነው እነ ኦፕራና እዛ አካባቢ ያሉ በሴሌብሪቲ ሙድ ውስጥ ያሉ ሰዎች አብዛኛውን ጊዜ የሚያዩት ከተለያየ ሀገራት ምንድነው እየመጣ ያለው? ለሚቀጥለው 10 አመት ምንድነው ትልቅ ነገር ሊሆን የሚችለው? የትኛው ድርጅት ነው ትልቅ የሚሆነው? የትኛው ነው የፋሽኑን ኢንዱስትሪ ሰብሮ ሊገባ የሚችለው? የትኛው ነው የሰውን አቴንሽን ሊይዝ የሚችለው ብለው ሜጋዚናቸው ላይ ለማውጣት ሁል ጊዜ ሪሰርች ይሰራሉ። በዛ በሪሰርች መሰረት ኦፕራ መርጣ ነው ይሄ ነገር እንዲጻፍ ያደረገችው ማለት ነው። ስለዚህ ሁል ጊዜ እንግዲህ ጆሮዋ መሬት ላይ ነው ለማዳመጥ ማለት ነው። አዲስ ነገር እንዲመጣ ቤቲ በቀን ስንት ሰዓት ትኛለች በመተኛ ደረጃ? ምክንያቱም ለሊት ነው የምትነሺው እንደተነሳሽ ኢንተርኔት ላይ ነው ወልዳ ስለናገር ተናገር። አሁን ብዙ እንግዲህ እኔ አራስ ልጠይቅ እሄዳለሁ ብዙ ቶቻችን ጋርና ፔርሙስ ማየው አይደል? እሷ ጋር ግን ላፕቶፕ ነው ቁጭ ብላ ራሱ እንዲህ ነገር አለና ጧት ነው የምትነሺው ለሊት? እሱን እንኳን ፈልጌው አይደለም ሰነፍ ቢጤ ነኝ ጧት መነሳት አልወድም። ግን የኔና የከስተመሮች የታይም ዲፍረንስ እንድነሳ ያስገድደኛል። ምን ማለት ነው? እኛ ሚድናይት ሲሆን የነሱ ሰዓት ሊነጋ ይችላል። ስለዚህ እነሱ ቢዝነስ አወር ነው እኔ መተኛት አልችልም። እኔ ብቻ ሳልሆን የኔም ቲም የሆኑ ሰዎች አይተኙም። ስለዚህ ብዙ ጊዜ በሌሊቱ ሰዓት ነው ስራችንን መስራት ያለብን፣ ከሌሎቹ ጋር የሚፈልጉትን ነገር መነጋገር፣ መወሰን፣ እንደዚህ እንደዚህ ማድረግ ያለብን። በተለይ ክፍያ ሲሆን ማንንም አይተኛ መጠበቅ ላይ ነው ቁጭ ብሎ። ሶል ሬብል በወር ምን ያህል ጫማ ይሸጣል? ከዚህ ከሰጠሽን ጫማ ከሰጠውኩጪ እንግዲህ በተለያየ አይነት አካሄድ ነው ሶል ሬብልስ የሚሰራው። አንደኛ የሪቴል አሻሻጥ ስልት አለው፣ ሁለተኛ ሆልሴል አለው፣ ሌላው ደግሞ የኦንላይን ሴል ነው። ይሄ በእኛ ሀገር ያልተለመደ አሰራርና ለየት ያለ ወይም ደግሞ ዓለማችን የሚጠቀምበት አይነት ያሰራር ስልት ነው። በኦንላይን ላይ አብዛኛው ሰው ያው የሌሊቱ ሰዓት አንዱ ስራ ኦንላይን ኦርደሮችን መሰብሰብ። ስለዚህ በቀን ከ50 እስከ 100 የሚሆን ሰው በአማካኝ ሊገዛ ይችላል ከተለያየ ሀገር። ከኢትዮጵያ ጋር እንኳን የንግድ ግንኙነት የሌላቸው ሀገራት ሶል ሬብልስን ያዛሉ።
يا دمو يتفرموت نجار سلالي جامعه لملاك عند زين شكرالا يفرموت ينكتو سلالي لمالتنا كيتو بيغا اندزي اهلن هيدالا بريتيلو ستيدو انجديا لن كاسر بلا سكنا هون سيزرلاند كافتنا سنتاتا كالاسندرس سكوتش اسر سكافتنا سلازي اسرون سكفتادرغو كاستمروشن اديس نجر لمانتا هون جدي هي لايك مندنا امنيزمنت باركنا من ملونيا سكوتشاتنا لم سالي ودى park ستيدو مايت متفلوس نجر لالك يهون يهون نجر بزوانت سمايت فالغالا ودى صورة ستمت ودمو يهون عن دينت كالر عن دينت product in the tower المتجدر بيت امبز رينجالو يعني لما لك انكرم مسرات على كوترون على نجرمون كوتروزن اجرس جابي كوترون لاجرس جابي نجرياتو لاني انا بكنس كما توم ساحا مبالو على مشات على ميلوني جالو توم ساحي بزاف بزونو يوم جديد يوم منلو نجر من دنو راسوا صرافة ترج كمان متنساج عون بالماك في درجات سمعت شن ياسر راشنو بتلك يمكن أني بزوان السموع بتأم بقول يتكلم تانو عندهم لامسا يوم تي أفريقا برت يوم توت بالماك في ميديا وش سلانشي قول لقون شيء جبونا برمالة تشالا يا مياسايو عندنا دندمي قوبي يوم دمو አንድ የውጭ አካል ሲመጣ ማየት የሚፈልገው አንድ ነገር ይሆነ ነው ሶሪ ይበልና ወነቱን ለመናገር በቤቲ ኮርተናል ቤቲ ሶል ሬደል እንግዲህ ሰይፉ በኤቢኤስ ፕሮግራም እንግዲህ አሁንሽ ስለ ልምድሽ ነገርሽን በቀጣይነት እንግዲህ የእንግሊዝ የውጭ ጉዳይ ሚኒስትር ሲመጡ ደነገጡ ሶሪ ይበልና አይተው ዲፒቲ ፕራይም ሚኒስተር ሲመጡ ደነገጡ አው ካሁን በኋላ ግን ግጠኛ ነኝ ትልልቅ ያለማችን ባለ ስልጣናት ሲመጡ አው የተበቁትን ያገኘውት ሚሉትን ሶልሬብል እንመኝልሻለን አመሰግናለሁ በጣም